በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጸሎት ወደ እመቤታችን ወደ ቅድስት ድንግል ማርያም። እጅግ ሩሩ አዛኝ የሆንሽ እመቤቴ ማርያም ሆይ በአንቺ ጥበቃ ከተማጸንኩ ረዳትነትሽን አማላጅነትሽን ከፈለግኩ አንድስ እንኳን እንዳልቀረብኝ አምኜ ከተቸገርኩበት መከራ ሁሉ ነፃ ወጣ ዘንድ በፊትሽ ቀርቤያለሁና የደናግል መመኪያ እናት ሆይ በዚህ እምነት የቀረብኩበት ልጅሽን ተመልከችኝ። ረድኤትሽ ጥላ ከመከራዬ ሁሉ ጥላ ከለላ ይሁነኝ። የወልድ እናቱ መልካም እርግብት ሆይ የውስጤን ሰላም ስጪኝ፣ መረጋጋትን ፍጠሪልኝ። ለማንም እነግር ዘንድ ያልፈቀድኩትን ይህን የልቤን ጉዳት አይተሽ እዘኝልኝ። አንቺ በመሆኔ ራርተሽ ቃሌን ስሚ አድምጪ፣ ችላ አትበይኝ። ሐዘን የደረሰበት ስለ ሐዘን ያውቃል፣ ስደት፣ ረሃብ፣ መጠማት፣ መቸገር የደረሰበት ይህን ያውቃልና ከነዚህ መከራዎች ሁሉ በአማላጅነትሽ ጠብቂኝ። ኑሮዬን ባርኪ፣ ሰላሜን አብዢ፣ አስጨናቂዎቼን አስታግሺ። በቅዴ በመንገዴ በሁለንተናዬ ሁሉ በእናትነትሽ ምራት ከለላ የለኝ። ለማንም ነግር ዘንድ ያልፈቀድኩት የልቤ ውስጥ ብሶት ላንቺ ነግሬያለሁና ፈጥነሽ አረጋጊኝ። እናቴ ሆይ የልቤን ሐዘን ካንቺ ሌላ ለማን ነግራለሁ? እመቤቴ ማርያም ሆይ በጎ ስራ ለመስራት የሚያበረታኝን የቅድስና መንፈስ የመንፈስ ቅዱስ ይልክልኝ ዘንድ ልጅሽ ለምኝልኝ። መንፈስ ቅዱስ የሰማይ ደጅ ከፍቶ ወደ እኔ ይቅረብ። ነፍሴን አንጽቶ ስጋዬን ቀድሶ ለእርሱ ማደሪያ ያድርገኝ። ልቦናዬ በእግዚአብሔር ደስ የሚሰኝበት ነገር ሁሉ ማናቸውንም በመስራት ቢፈቅድ ይህ መንፈስ ቅዱስ ወደ እርሱ ይማርከኝ። የስህተት መንፈስ ዲያብሎስ በላዬ ላይ አይሰልጥን። ለቅጽበት እንኳን እንዳይገዛኝ መንፈስ ቅዱስ ይጠብቀኝ። ጰራቅሊጦስ ሆይ መልካሙን ሁሉ እንዳደርግ በእኔ ላይ ይዋሃድ፣ ዘወትር አይለየኝ። የተመሰገንሽ እመቤቴ ሆይ አንቺን ዳግም በልጅሽ ፊት ስለ ኃጢአቴ ስርየት ተጋሽ ሁኚ። ኃጢአቴ ቁስል ለልጅሽ ፈውስ፣ ድህነት፣ መድኃኒት ጨምሪልኝ። እርኩሰቴን ከልጅሽ ጎን በፈሰሰው ቅዱስ ውሃ ርጭው፣ ዝገቴን አጥሪልኝ። ማኅተሜ የልጅሽ ፍቅሩ ምስጢር በሆነው ደሙ ይሁንልኝ። በአማላጅነትሽ ማኅተም በሰው ልጅ እንዳልሰራው እንደ ሰማይ አዳራሽ ገብቼ ተድላ እንዳረግ አዘጋጅኝ። በልጅሽ ሰርግ ቤት በአንቺ ምልጃ የተነሳ ከብሬ ተሸልሜ ልገኝ። የቅዱሳን ጉባኤ ማከል ደስ ብሎ ልኑሩ። ዋጋዬ እንደ እነርሱ ትሁንልኝ። ዋጋዬ የአንቺ እናትነት፣ ንጽሕና፣ ቅድስና ትሁንልኝ። በዚህ ምድር አኗኗር በበረከት ተክል ልጅሽ ያድርገኝ። የአሳሪ ጉስቁልና ኑሮዬን ያርቅልኝ። እናቴ ሆይ የዋህ ልሁን እንጂ ጠማማነትን አርቅልኝ። ቀና ልሁን ተንኮለኝነትን አጥፊልኝ። ቸር ልሁን በንፉግነት አልታሰር። ለክብር ልሁን እንጂ ለውድቀት ለአሳር ምሳሌ አታድርጊኝ። ለደስታ አርግኝ እንጂ ለሐዘን ለለቅሶ አልሁን። ምሕረት እንደ ባህር ለሆነ ቸርነት እንደ ከዋክብት በበዛ በልጅሽ በረከት ልሸለም። ድንግል ሆይ እታመንሻለሁ። ከተሰወረ መከራ ከግልጽ ከመጣብኝ ጥፋት ሁሉ አድኝኝ። በዚህ ምድር ኑሮዬን በልጅሽ ምሕረት በአንቺ ምልጃ እንጂ በፈረሰኞች በጦር በሰልፍ በሰረገላ በመንኮራኩር በእውቀት በጥበብ በዘር በጎሳ በገንዘብ በውበት በጉልበት የምመካ አልሁን። በአንቺ በልጅሽ ብቻ ልታምን እንጂ። ድንግል ሆይ ሰይፍ በመሳል ጦር በመወርወር ቀስት በመገተር ስር በመማስ ቅጠል በመበጠስ ሟርት በመማረት የምታመን አልሁን። በጸሎት ረዳትነት በልጅሽ አዳኝነት እታመናለሁ። ሁለንተናዬን እርጂ፣ ባርኪ፣ ጠብቂ ለዘላለሙ አሜን።